ተመልሰናል የተወደዳችሁ ተመልካቾቻችን፣ በድጋሚ ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። ያው ከዚህ ጀምሮ ለሚከታተሉን ተመልካቾች ነው፣ እንዴት ከረማችሁ? እንዴት ናችሁ? ሼክ እንዴት ነዎት? አልሐምዱሊላህ ሳምንቱ ጥሩ አለፈ ኢንሻአላህ። ማሰን ዝናችሁ እናንተ? አልሐምዱሊላህ በጣም ደህና ነን። ባለፈው ቅዳሜ አንድ የምርቃት ፕሮግራም ላይ አግኝቼዎት ነበር፣ የኢማን እስላማዊ ኮሌጅ እንግዲህ አሁን 14ኛ አመቱን ይዟል። እስካሁን ወደ 20 ሺህ ተማሪዎችን አስመርቋል። ማሻአላህ በጣም በሚገርም ሁኔታ አርሶም በክብር እንግድነት ተገኝተው ሁለት ልጆችም ተመርቀዋል ዛሬ ሲሉ ሰማሁኝና ደስ አለኝ። መብሩክ ልበሎት ብዬ እዛ በህዝብም ፊት ያው እዚህም ደግሞ በአለም ፊት አልሐምዱሊላህ። እኔ ሁሉ ጊዜ ያው ሁሉም ልጆች ናቸው የዘንድሮ ልጅት የሚያደርገው ነው እንጂ ሀያሽም የእርሶ ልጆች ናቸው። ኢማን ኮሌጅ ፊ ጡፋን ፈሳድ ነው ያለው፣ ፈሳዱ ጡፋን ውስጥ ማዕበል ውስጥ ነው ያለው። በዚህ መካከል ትውልድ ማትረፍ ወዲናቸው አጥንተው እስተመፈተን እስተማለፍ እስተመሸፈለ መድረስ መድረስ በጣም ያስደስታል። ተሸላሚዎች ነበሩ ያቆራሉም እንጂ ተሸላሚዎች ነበሩ። እንደው ባይሸለሙ ለዛ መገኘቱ ራሱ ነው እነሱ ያን ፕሮግራም መከታተሉ ሀቅ ነው። አሁን እኮ ሌላ ጡፋን አለ እኮ የጥፋት ጥፋት ፈሳድ ማዕበል ላይ ነው ያለው። ኢማን እንደ መርከብ ብዙ ወጣቶችን ለማዳን እየሞከረ ነው። እንደዛ በዛ መልኩ የማይሆነ እና ጥሩ ደስ ይላል። ሁለት ሴት ልጆች ተመረቁ። ኦኬ ወንድ ልጆች ብዙ። እስቲ ዛሬ ትንሽ ሸህን ዛሬ በደንብ እናስተዋውቃቸው። ስንት ልጆች ነው ያሉት? አንድ አምስት አሉ። አልሐምዱሊላህ ማሻአላህ። እንግዲህ ሙባረክን ነው የማውቀው እኔ። ሙባረክ በጣም ጎበዝ ኢንተሪየር ዲዛይነር ነው። በአጋጣሚ የሰራቸውንም ነገሮች የማየት እድል ነበረኝ። ማሜ ጎበዝ ነው። ከሙባረክ በፊት የልጅ ልጆችስ እንቀጥላ? ዛሬ የሸህ ጉዳይ። የልጅ ልጆችስ የልጆችም አሉ እዛው መረቃቱ ወዲው ነበር። አንዷ ሁለት ልጆቿ እዛ ላይ ልጅ አላህ ማሻአላህ ኸይር ወደ ሙባረክ። ሙቤ ጎበዝ ባለሙያ ነው። ምናልባት ቤት እንደዚህ የቢሮ ኦፊስ ሳምቲንግ ለምታሰሩ ሰዎች ውስጡን ውብ ያደርጋል። አይቻለሁ በአይኔ። በጣም ግሩም እጅ አለው። በጣም ፐርፌክሽኒስት ነው ማለት እንግዲህ አላህ ይጠብቀው። ያው ያየሁትን ነገር ስለምመሰክር ነው። የእውነት ጥሩ ባለሙያ ነው። ጥሩ አድርጎ ነው የሚሰራው። ስለዚህ የሙባረክን እጅ የምትፈልጉ ካላችሁ እኛን ኮሚኒኬት ብታደረጉ ልናስተዋውቃችሁ ልናገናኛችሁ እንችላለን። አድራሻ ከኛ መውሰድ ይችላሉ፣ ችግር የለም። ዛሬ በአጋጣሚ ሸክንም የጠየኳቸው ቅዳሜ ዕለት አግኝቻቸው ስለነበረ ነው። በድጋሚ መብሩክ ብለናል ለሁሉም ተመራቂዎች። እንግዲህ ኢማን እስላማዊ ኮሌጅ እንዳልኩት 14 ዓመት ሆኖታል። ኢማን እስላማዊ ማህበር ደግሞ አለ 20 ዓመት የሞላው አንጋፋ ተቋም ነው። በመላ ሀገራችን በሰብአዊ ድጋፍ፣ በእውቀት፣ በመስጊድ ግንባታ፣ በአስለማ በተለይ አክፍሮት ኃይላት ላይ ትልቅ ጅሁድ ነው የሚያደርጉት። ያው ወደ 38 አካባቢ ወጣቶች ተመርቀዋል። ከደቡብ ክልል የመጡ ተመልሰው ደቡብ ክልል የሚሄዱ እዛ ሄደው ማህበረሰቡን ለማንቃት ከኩፍር ለመታደግ በጣም ትልቅ እገዛ ወይም ጥረት እያደረጉ ነው። እዚህ ውስጥ የሚነሱ ደማማቅ ስም ያላቸው ባለሀብቶችም አሉ። ከዛ ውስጥ ሼህ አህመድ በሺርን አለማንሳት ንፉግነት ነው። አላህ ባሉበት ይጠብቃቸው። ለብዙ ባለሀብቶች ተምሳሌት መሆን የሚችሉ አባት ናቸው። ባሉበት እንግዲህ ጀዛኩሙላሁ ኸይር እንላለን። በድጋሚ ወደ ዛሬ ጉዳያችን እንመጣለን። የኸሚስ ገጻችን ላይ አንድ ኮመንት አይቼ ትንሽ ስለገረመኝ ነው። የኦርቶዶክስ እምነት ተከታይ ነኝ። እኒህን አባት በጣም ነው የምከታተላቸው። በጣም አስተማሪ መልእክት ነው ሁሌ የሚያስተምሩት። እድሜና ጤና ይስጦት የኔ አባት ተብሎ በርካቶችም ያላቸውን አድናቆት ሲገልጹ አይቻለሁኝ። እዚህ ውስጥ እንግዲህ አላህ ሂዳያ ያስጣቸው፣ በጣም ትልቅ ነገር ነው። አላህ ሂዳያ ያስጣቸው። ጥያቄዎች መጥተዋል። በጣም ብዙ ልምዳቸውን ያካፈሉን ተመልካቾች አሉ። አንብበነዋል። አንዳንዱ ነገር ትንሽ ሰዓት ሊወስድብን ስለሚችል ከታላቅ ይቅርታ ጋር ላናቀርበው ወይም ልናልፈው እንችላለን። እዚህ አላቀረብነውም ማለት ግን አላየነውም ማለት አይደለም። ተነጋግረንበታል በአንዳንዱ ልምድ ስንገረምም ነበር። ከዚህ ከሌብነት ጋር መሰል ሌባን አሳልፎ ከመስጠት ጋር የተጻፉ ነገሮች ነበሩ። በጣም ነው የምናመሰግነው። ከዛ ውጪ ከዚህ ከአካልን ይዞ ወደ አኼራ ከመሄድ ጋር አንድ ሰው ሲሞት ከመሞቱ በፊት ያው በተለይ አውሮፓ አሜሪካ በደንብ የተለመደ ነገር ነው። አይኑን የሆኑ የሆኑ አካላቱን ቃል ይገባል ለተጎጂ ሰዎች ለመስጠት። እሱን ነገር ማድረግ ይቻላል አይቻልም? በተለይ ከደቡብ አፍሪካ የመጣ ጥያቄ ነው። ይህንን ጥያቄ ራሱኑ የሰአሉነክ የሚል ፕሮግራም አለ ሚንበር ቲቪ ላይ ዘውትር ጁማ ምሽት የሚቀርብ ነው። ለእነሱ እንሻላ እንልክና እነሱ ምላሽ ይሰጡበታል። ሸህ ዛሬ የተዘጋጁበትን ነገር ምንም ሳናጓድል መስማት ስላለብን ነው። ሌላ ሊያነሱልን የሚችሉት ነገር አለ? ሸህ አንድ ጥያቄ አለ። ከዚህ ከስራና ደሞዝ መልክተኛ ሲያሰላም ከራከርለታለሁ ብለዋል የተባለው እዛ ላይ ትንሽ ነገር ይንገሩንና
بكت ساودة زاير سعودية نمتا. سوست نعكر لا كراكرا تالو بس بسوس تبتشاي قديم يعني أنا قارون كبير تلو أصلاً. هذا هاي رسالة كل سنة. نبيه تشين علوت. الله سبحانه وتعالى راسو سوست نعكر دنيا مونية مسك طبق مونية كراكرا والله بروال زتوال سيلو ليلا واج برا برا هلو يكرر لا ثامات هاليلو. لا عندنا ودي موزيك أما سوهم. ولا تنيا ولا الله قال قبتو قالوا يا فرسانو. أنجزي شجرون ديزار قالون ديزار قالوا يقولنا أشجعوا سكر فلتي أنا غير سيارك قالوا أنجز الله لما تعلم ما مكرنا سك بارونجلو ولا عزب الله عندنا يوم ما دورو باريا سالج ببارنا تشيت نبرة بتورنا تمر كارلو مس حتى مسلمون بيتسبوا شو مر كارلو شتوا بتعلم ما بقى أكل سرانو إذا أنجزنا أو باريا مشت تلمري بيهونم شواون باريا نقولو مشت هي ليلا وانجلو هي بجازور هون مالا سرالاس قباشي يالو سنتو جي تبلتوال سرز بزما كم تلالاكو سوچ سوون اندي مشت نو اماناچون ما توتو كونا يا امست عامت يا 10 عامت يزلالم دي موزوان تقبلو تقبلو ياسقباتال سيوتاچو است مالف درجه اي درس نو سرالاس قباش لاسقبا بجازو እንደ መሸጥ ያክል ነው ያ ማለት ስራ ማስገባት ወንጀል ማለት አይደለም አማናቸው መውጣት አለባቸው እዚህ መካከለ አጭበረብረው ባንዲስ ልጅ ላይ ወይ ባንዲ ሰው ላይ አንድ አደጋ ቢደርስ ተጠያቂ ነው በዛ ዙሪያ ያለው ሁሉ አላህ ነው የሚከራከረው ተማም እንግዲህ ከሞላ ጎደል ነገሮችን ለማነሳሳት ሞክረናል እንዲሁ ሸህ ወደ ጉዳያችን ልናልፍ ነው የእሁድ ለቱን የሁለት ሰዓት ካስር ምሽት ላይ ተሰምቶት ነበር እርሶ? እና ተስማኝም ስታዲዮውሎ ሰምቻለሁ። አሃ ምራ ቤት አልነበረውም እሱ? ኦኬ። ባባጋጣሚ እኔ በደንብ ነው ሴንስ ያራኩት የተቀመጥኩበት ቦታ ተነቃንቋል ግግዳይ ላይ ያለ ነው። እሱም ነበር መስጂድ ማለም ያን ያህል ነው። አዎ መስጂድ ኦኬ። ተመስ ተወጣ በኋላ ነው የሰማ ነው። ኦኬ። እና እንግዲህ አላህ ይታረቀን ትንሽ አላህ ማለት ነው ዙሮ እኮ ያለ ነው እኮ ያለ ነው ነበር ለምን እንደሚሆንም ዲናችን አስተምሮና ሚፈራ ካለ ማስፈራራቱ ነው። ወደ ተውበት መመለስ ነው አላዛ አንዳንድ ጊዜ ሰው እኛን ስራ ስታድሙ ሲያንሰንም ነው ይሄ አንዳንዱ ሰው እኛ ምን አጠፋን ነከለ ያሉት አሉት አይደለም ሊል ይችላል ላ አይደለም የዱንያ በላ አይለይም ስለዚህ አለሁ ትቻችሁ ነው እንጂ አለሁ በቀላል እናንተ ማጥፋት ይችላልሁ አታ ሶላትም አለው እኮ በዚህ መሬት ዱአም አለው በራሱ ስለዚህ ዱአ ማድረግ ነው መተውበት ነው የሚያወጣው ተማም ዝልዛል ታላቁ የታናሹ ነው ታላቁ ሰይዛ ዙል ዝለት አርዱ በጣም ማስደንጋጭ እና ከባድ ነው በተለይ አዲስ ነገር ስለሆነኛ አካባቢያችንም ላይ ከተማችንም ላይ ብዙ የማይታወቅ ነገር ስለሆነ ትንሽ ይረብሽ ነበር በእያለ ነው ልክ ነው ወደ ቀማው ይቀርብ ነው ተቀማው ልክቶች አንዱ ይሄ ነው ይሄ ዝልዛል ይበዛል እንደዚህ ያስደነግጣል ምንድነግጥ ካለ ምቶብት ካለ ምንመለስ ካለ አላህ ማለት ነው ማንኛውም አላህ እኮ ተረስቷል ማለት ይችላል ፈጣሪ ተረስቷል እኮ ሌላው ሽርኩ ሁሉ ማዕሲያ ወንጀል ሁሉ እውቅና ያገኘ ነው ያለው እና ከባሩ ተማም ለዛሬ እጆ ከመን ሸህ ለዛሬ እጆ ከመን ከማለታችሁ በፊት ኮመንት ስጽፉ በሚቀላችሁ በተለይ ሐሳባችሁን መግለጽ በመትችሉበት በየትኛውም አይነት ቋንቋ ብትገልጹ እኛ ብዙ ሰዎች አሉ ይሄንን ኮመንት ተረድተው ሊተረጉሙልን የሚችሉ ችግር የለም ቀጣኛ ባንተረጎ ሊተረጉሙ የሚችሉ ሰዎች ብዙ አሉ በሚቀላችሁ በሚቀርባችሁ ማለት ሐሳቤን በደንብ ገልጽበታለሁ ብላችሁ በመታስቡት ብትጽፉ ችግር የለም አንድ ሐሳብ እዚህ ላይ ስላጋጠመን ሌላው ሁሉንም ሐሳቦች ቀደም ሲል መሐመድ አንስቶት ነበር ሁሉንም ሐሳቦች ወደዚህ አናቀርባቸው ከሰዓት አንጻር እናያቸዋለን ምላሽ ለሚሰጥባቸው መልስ እንሰጣለን በድርጊትም ሆነ በአስተያየት በተለያየ መንገድ ምላሽ እንሰጣለን ይሄን ለማለት ያህል خير ባለፈው ሳምንት ሌብነትን እንግዲህ ሌብነትንና ሌባን መሸሸግን አሳልፈው አለ መስጠት የሚያስከትለውን አጠቃላይ ማህበራዊ ቀውስ ምናምን ለማየት ስንሞክር ነበር ያው እሱንም በሚመለከት የመጡ ሐሳቦች አሉ እና መሰግናለን ከፈንሰራቂውን አባትና ልጅ አይተናል በጣም የሚዘገነኑ ታሪኮች ስንሰማ ነበር መልክተኛው ጋር ሲያሰላም ያስጠራተን በስርቆት የተጣጣጣው ያው የመጣቻውን እህት ወይም ሴት ታሪክም ስናይ ነበር ብቻ ሌብነት ከባድ ነገር ነው እንግዲህ
ከነ ክብደቱም ቢሆን ይያጋጠመን ነው አሁንም አልቀረ ነገር ወጣ የጫማውም የምንም አልቀረንም ነበር ሳምንት ለዛሬ ምን ተዘጋጀ ሸህ ማሻአላ ቢስሚላህ አልሐምዱሊላህ ረብ አልዓለሚን ሶላቱ ወሰላሙ አለ ረሱልላህ ሰለላሁ ዐለይሂ ወሰለም ባለፈው አስሮ ገረፈው ሚሎ ላይ አስሮ ገራፊው እሱ ላይ የሆነ ታሪክ አይተን ነበር ናም ሌባ እና የሌባ ልጅ አባቱ ሌባ ነበርና ልጁ ሊሰርቅ ሶላ ሲደርስበት አዛን አለ አላህ መፍራቱ በጀው ትዳረንም ሀብቱንም በር ከፈተለት መሬት ወረደ ተቋይ ተነበረ እና የዛን አይነት ሰው ለመፍጠርና ለማግኘት ነው እኛንም አላህ አርገን ዛሬም ይዛው ተመሳሳይ እና ያለን ሁሉ ሰው ጥሩ ትዳር ይፈልጋል ሴቷም ጥሩ ባል ትላለች ወንዱም ጥሩ ሚስት ይላል ሷሊህ ይላል እና አላህ ሷሊህ ከሆነ ሷሊህ ከሆነች ያገናኛቸዋል አላህ ያ ማለት አንዳንድ ጊዜ ለፈተና ያጋጥማት አይደለም ሷ ሷሊህ ሆና እንደ ጧሊሁ ጋር ሊያገናኛት ይችላል እሱ ሷሊህ ሆኖ ሷሊህ ሆነችው ጋር ሊያገናኝ ይችላል እሱ ፈተና ነው ነብያቶችም ተፈትነዋል ነብዩላህ ነው ተፈትነዋል ነብዩላህ ተፈትነዋል ያለ ነው አሲያ ተፈትናለች በሽርአው ይሄ ያለ ነው ግን ሷሊህ ከሆኑ ያገናኛል አላህ እና ተቅዋ ይሄ አላህን መፍራት የሰው ገንዘብ መጠየፍ ምን ሊያደርስ እንደሚችል ምን አይነት እድል አኺራ ጀነት ብቻ አይደለም ዱንያም ላይ ያልጠበቀው እድል ሊያስገኝ እንደሚችል ማየት እንችላለን ማለት ነው ይዛ ዛሬ አንድ አባትና ልጅ እና ያለን እና አስሉ አባትዮ አፍጋኒስታን ጣሊባን ነው እና ረዛን ይባላል ወደ በዑመር ግዜ ነው ስለነ ተቀበለው ወደ ኩፋ ሄደ ወደ ኢራቅ እዛ ይኖር ነበር የአፍጋን ሰው ነው አዎ ኖር ነበር ነጋዲ ነበር እንዶ ሲል ሰይድና አሊ ረዲየላሁ ተዓላ አንሁ አግቷል ይባላል እሳቸው እንዶ አርገውለታል አላህ ዘርህን አላህ ባርክልህ ብለው እና የሆነ ነገር ሰጥቷቸው ለሰይድና አሊ ማን ውድ ነገር ዱ አርገውለታል እና እንዶ አላህ ሊቀበለው ነው መሰለኝ ወደፊት ምን ላይ ይሆናል የሱ ልጅ ልጅ ወለደ ሳቢት የሚባል ልጅ በዒልም ላይ የተኮረ ጊዜውን የሰጠ ነበር ረዛን ነው ወለደ ወይ ሳቢት ነው ወለደ ሳቢት ረዛን ወለደ እንጂ ሳቢት ነው ወለደ እሺ ካነ يطلب العلم አዎ የሚፈልጋል ለዒልም ጊዜውን ሰጥቷል ሳቢት እሺ አዎ እና ከአገር ስተመውጣት ድረስ ደርሷል ማለት ነው አካባቢው ርቋል እንግዲህ እናቱ ምግብ በሰዓቱ ማግኘት አልቻለም ያው ሰፈርን መንሸር መራይሃት ሰፈር ቅራት ላይ አዎ የሰፈርና ታሪክ እንግዲህ ወይንም የዶርምን ተማሪ ሆኖ ያየ ሰው ሊገባው ይችላል እና አንድ ራብ አጋጠመው ይረባል እኮ ዶርም እንደ ሰፈር ሁሴን ሰፈር ቅራት ላይ ያጣው ዶርም ቀምሰህ ታውቃለህ ራበው ሲርበው ለሲን ከራተት ዲካብ ነው እየተጓዘ ነው በጣም ደክሞታል የሆነ አታክልት ያገኛል አታክልቱ ላይ ቱፋህ አንድ ቱፋህ እንዲህ አዘማ አፍርታለች ፍሪዋይተን ወርፋ ሩዋት ነው ወመረና ያገኛት የሚለው ሪዋ ያለ እና እቻኛት ራብ አስገድደውና ያችን ይባላል ጀን ተበላ በኋላ ተሰማው ነፍሱ ሲያቅ በቃ ተነገጠ مؤمن بحري ونو يلوم نفسه الله ملو على الله اقسم يوم القيامة اقسم بالنفس اللوامة لماذا أكلت ولماذا شربت ولماذا فعلت كذا وكذا لمن هن يركت لمن يعني بلهت لمن يتطهت بلو براسه لاي راسه يوكسال براسه لاي طورنات جهري كفتال يعني مؤمن بحري ونو ديك كاما لفسفس كوانا يو إلا ما مدوال من ما يمسلوه ያስጨንቀዋል ምነው ተራራ ስር እንዲያለ ሰው ነው ብሏል ነብይ ሰለላሁ ዐለይሂ ወሰለም ሙእሚን አንድ ወንጀል ተሰራ ተራራ ስር ያ ተራ ተንዶ እንደሚመታው እንደሚወርቅበት አድርጎ ነው የሚያየው ጥፋቱን ያካብዳል ሙናፊክ ሆነ የሰው ሙናፊክ የሰው ዘንብ ነው የሚታየው የራሱ አይታየው እና በጣም ተጨናነቀ ፈሐለፈ አላህ ይርሐለ ወዲ ሐጃው ላለመሄድ ማለ አንተ እንግዲህ ወዲ ዋሳ ወዲ ሌላ ሀገር ይሄርክ ምሳሌ ሐሳብ ልትሰረዝ ነው አዎ ሐሳብ ልትሰረዝ
يزين يسوي إيه بعلاقة كرتون فلقي أو في مسألة اللبيني مكنياتهم زنبو بينه وبين الله بس إنه بالله ما كاكل كهنا بس يفعل القال عاد فشاله يقرب لين يلا يهير يمه بس ميك أنا قرادي كسو غازب قار تيازنو يسوها قال بعلاقة بتن أو في مسألة نجي استغفر الله تزيل الله أستلو من أدنو حس با ما أنا هبال هبط ما فلان الجمر روك أجر هيلو ناقينه قدي أنت قد أري على ناتكرتن أدي سامو ينورك أدي سامو تو أنت دي ما قيني فاتو تاقينه بحاله أنت أنا بالا تكرتو ندي بتاعه ما كاف بالي سامي هني ربعين رابس قدي دوين تمجبكين بس شالو تمجبكين ألو تقرر ما سويه يهني هالركات ممتاز على الهم له والله لا أسامي هو كأبدين له أبدين يوم الملك أما فردي هالونجا على الهم له أن أربى لي الشيء بقول بيت يعلمون من يبوس لا قل قله أمتهم يبون في بتشاور التامتهم يبون بتشاوف بلين يقرب بلين سلو على الهم على الهم له طلوة بيتقبى ما قيستم بس رستم كان ترك أيوة الله هيدو سويا أهوني ما تعال أهوني ما تعالي ملا لسال يا لك سال أهوني سويا من أصلك كسو هاي كا ربنا يسجد يدو إندي شرع أكو حرام أيهون بتو نبر مكنياتهم من مرة بسمرة أو زرعين بعض مرات أجب مية ألف سو بلو على النبي صلى الله عليه وسلم ربنا يسجد يدوت وأصحاب فيه منزل حاجة ربنا لما يسجد يأكل كشمبراو ميون كباكيلاو كازمراو كبرتوكانو ميون كموز يهون نغر بيبالا باكيسو يزو ما هيد نو انجي مياستيقو بهونو زمير شكريل شكريلوم راب مطفنو نا بياسكديدي كبتوچ كالو گمولوش كهونو لاموش كهونو بالا لاموش يلال بالا گمل يلال ابيت الله قال باك اوتت ابو بكرنا نبياچنم ودي من ياسيرو كرنيو توستو مو معبد متباشي تيو ارندو ديكماش فيلنات يالچو اسفقدو تللسا البو متطات تشلال بالبيت كليله بالبيت كليله طباقي كليله انا اتكلم بهنزو عندو علماوش اطر كالو ايهونم يلالو يتزغا بر مكفتنا اطر مزلل ايهونم اطر كللو شجر لو مغبطو يبالا اسكي تغب عدلم رهابو ماساكش يزو مهرو ساستيقوال بيني الله ياسكفلوالم ياستيقوالم يزو مهرو نجي كلكلو مبلات يشلال يشلال رهابو ماساكش ايه اندي هو يوانا انا نسوچ اندي قرم يلاچوالو اندي هي ياله مبلات مبتو يوانا لمن اسچنقو لا ايدلم حسنات الابرار سيئات المقربين ابو بكر اندي استاوكو ارغبوم اندي ان شبهه بلتو بوالا شبهانو سيلاچوكو استاوكو اني من اغباي بلو تغاباجون انت تطيقبتالالو بتنقولاي متالو دام بلو كبارياچ انا هي ايمان لالوسو كبار نبر اسچنقو ملزنو بوالا لالنمالو نغرو سيوازا الا بشرطينالو اني املن ستاموالا بتشارو افملو لا اساميو قالو من دين نو شرطه له شرطه ما له أن أزوجك ابنتي له قريبك يا أبو قديس تلو عندي تبلش على شيء سؤال تعجب عليني تي شو ما قل لي تالي كوا ديتا أنتم مجانا قرشناش أو مكنا أنتم على لانسي فراغين يوا يلجو تدار أساس بونبر سيلج أمانة نج أو تلك ادنا اخره اتكلت نج ان الهنا بوتا عندي ترقبت هايفلغم دو ايرغ نبر اهون اغني ميوناتن انديت ايه نبي الله شعيب سنن نبي الله شعيب اكو يا 30 عام غولماسا جغنا غلبابطو ميتل غنبابرو وروس سنتوال موسى ناكل جغنا سياغيو شعيب اكو باك اني اريد ان انكياك إذا أبنتي إيه هو خلاص ترجع تشارج عنده على دار بقى خلاص لو بني الله أنا مفرزه وي يلمن على الجاي يلمنهم
شو ما قال لي لك بطل انت عيل لكم سبحان الله تشودنا راسي مطال انداي سموه انا يا يعملوا انا تاريخ بتاعي بس ترسى ان عبد الله بن مبارك الناتي تغنيت بزو نو بتقوا نو مبارك بن عبد الله بن مبارك عباس ان اسلم منو ادلم تلمنو نو مستي تسطو ان اش يهم ما كونه تغيتو نو ديالو ወዲያው ሻለ ሚስኪ እንዲያ ነው ግን አው ኢማን አለው ተቋ አለው ሀብታ ማለት እሱ ነው ተቋ አለው ምንም ዲሃር ቢመስል ነገር ግን አወደዴ አገባለው ሲለው በዛው ፈታልከኝ ሲለው ግን የሆነ ችግር አለበት አለው ምንድነው ችግሯ ሲለው النبنتي عمياء لا تبصر ما يتاكل مالو انت وخرساء لا تتكلم التادلچم مناغر اتشل ما يتم مناغر ما اتشل ሁለት وسماء لا تسمع ما سمعتم ما اتشل 3 مقعده لا تتحرك እና ባላራይዝ ነን ደግሞ መሄድ አትቀሰቀስ አራት የናቀ ነው መገበው አለው አሰበ ምን ሸልኛል አሰበ ለዚች ወንጀሌ ለአንድ ቱፋህ አንድ ቱፋህ ባለ ቱፋህ ተጨነቀ ጉዳዩ አስጨነቀው አሳሰበው የመልቀ አባባለት ቀላል ግዚ አይደለም ወተቆየው ማን ترجعون فيه الى الله ያቀን አላህ ያንቀን ፍሩት ብሏል ወመልቀማ ترجعون فيه الى الله ወዲ አላህ የምትመለሱበትን ቀን በከፈን ተጠቀላችሁ የምትመጡበትን ቀን አላህን ፍሩ ያን ቀን ፍሩ ብላል አላህ ያዩ መልቀማ ነው ያን ቀን ሲያስበው ከባድ ነው አታ ተክተሱ فيه ሻቱል ጀልሃ ቀንድ ያለ ቀንድ ያለላት ቀንድ ያላትን የምትበቀልበት ቀን ነው ውሻውን ውሻ ዲመቱን እንዲመት ከብቱን ከብት የሚበቀልበት ቀን ነው dunia ላይ ጉልበት አለ ቀንድ ያለ ብሎ ያጠቃ ሁሉ እንኳን የሰው ልጅ ቀርና جہነም ወንም ጀነት ተዘጋጀለት ያን ቀን ሲያስበው ከባር ቀን ነው جہነም ውስጥ ገብቶ ተመሰቃየት ይችል ቢያንስ ቢያንስ ለሱ እንኳን ባቶ ነው እንግዲህ በር እንኳን ከፍተለትም እኮ ዳኺር አኺራ ያገኝ እሷን ከድሜ አኺራ አገኝባታለሁ አፉም ተተባልኩ እሷን በመከድሜ አጅራ አገኛለሁ ብሎ በማሰብ ተስማማ እሷን ያገባ ተስማማ ምን ይደምር ታኺራው ቁጣት ቀረኝ አላህ ሊፈትነኝ ነው የው መልቀማ አላህ ፍት በሰው ሐቅ ተመያዝ እሷን ከድሜ መቼም አትከድመውም እኮ እሷ በጣም ግን አዎ ኢማን ያላችሁ ሞልቷል እኮ አሁንም እኮ አይን ይያሉ አይን ለላተም ያገባለ ነው ጀግና አለ እኮ አዎ እንደዚሁ በቃ ምን አካል ጉዳተኛውን መታገባለች አዎ ብዙም እኮ ነው በኢማን ስታዩ በኢማን አይን ሲታይ ትልቅ ነገር ነው ግን እንደው የባለ ሀብቱ ወይም አትክልቱ ባለቤትም ጥያቄ በጣም አስደንጋጭ ነው አንድ ቱፋህ በላ ብሎ ይሄንን ሰው እዚህ ነገር ላይ መጣሉ ቱፋህ ዛፍ ተክሎ እኮ ይሄ ሰውዬ የሆነ ጊዜ መልሳለውም አይደለም ያለው ለዚህ ነው እንዲህ አለ እንግዲህ ቤቱ ሲመጣ ነው ቤተሰብ ላይ አረጋው ፈለገ ልጁን ሊደረው ፈለገ ተቋውን አይቶ ተቋውን አይቶ እሱ እኮ ነው እና አከረመኩም እንደላ አትቃቁ እና አንተ የሚባል ሰው በዱንያ አኺራ የሚያኮራ ኢማን ያለው ሰው ሲመጣ አዘጋጀው ይሻለ ወዴዴ እንግዲህ ለሐሙስ ቀን ኒካ እናረጋለን አሉ። ለሐሙስ ካፍታ ቆይታ በኋላ እንመጣስ ኒካ ምን ብሎ ወደ ሐሙስ ገፉት ዛስ ኒካው ስለገፉት እንጂ ለኒካው ተመልሰን ብንመጣ ጥሩ ነው። አይ አያሳዝንም አባላ አያሳዝንም እንኳን ሙሽራውና ሚዜ ተወላላ አሁን ስንትከምስታ ስንትከተመላልሷል እኮ ይሄ ሰውዬ አንድ አሙስ ብንቆይለት ምን አለ ተመላልሷል ካፍታ ቆይታ በኋላ መጣዋ ተማም ፋታው የዚህ ትዳር ሚስጥር ምንድነው ሐላ ላይ ምን ያየው ሐጥር ዘከላው ኸምሰ ነው ራፍቶተን ተመልሰን መጣ ደና አብራችሁ ተመለሰናል ክብራትና ከማንተም ካቻችን ለይሉ ጁማአ ነው ፕሮግራሙ ከሚስ ምሽት ሰዓት ወሽካችን ሰዓት ነው
عند لقيت على تارك يا جاوتون يا وجنو قدي توفى لا راح ما استعج شابلتو بالبيتون كبزو طلعتنا تجات بها لعجنتو دي كرت هذا الرجل اللي يندين دي هذا الرجال لو سيلو بشرط إنه نجي كرت هذا الرجل اللي ماله مرحبا مثله كون الفز ماله لجين لدرهن وعلو هي بتأمي أصلا سنجرنا بر تكتل يوم التحساب قلت نشكر بار ناس دنقاتنو سويش سنون عندنا قتالن ما يتماتشل مسمات ماتشل من نجار ماتشل أتى كله من كسر كسر ماتشل لجال لشيء سوان كعب بحنو يكرت هذا الرجل له علو مرحبا لنا نكالي تسرنو مرحبا لنا سويتي من رزقنا لو بطلعت الأرض إنه مريت بتوت أو بتسنت بتسنت عندي ثلاثة أو مر يلا إيش مال؟ إنه هرلة يعني نجار كم يسرى يعني نجار يأكلن بط يأكلن تفاحة مبلا يشالي نبرة كذا يبلا تقولي من ليلة وفتح عليهم إنجلي شل جل أجبانا ما شم زلالة ما ينورم أخيرا عندك أجل الله ويسوا ويني عندي أكلن أجل كرمان سكز هذا سمن خريج ديمهم زلالة ما ديل ويا أربعة متر ويا هاي متر أريه وتحش من يأكلن دوانا يسوا من يأكلن ديك أرادها لكم أني من يأكلن ديك أرني لكم لا تك إجزية تجري سان خدمي أجر باقي نبات شلال بلو قال جبا يعني كأك أتورسات توتال إن براسو براسو إن نال الله وإن إلى رجوم يجال الله براسو يتجرم لما أنا ما بكر برال إن ده ميزه هون يبيل ما إنه هون وانستن كريم يو وقت سويسك بتعلنجي ما نكافله بيتسبب سير بوارا بينقر عبد هل اللي دي ميتين نا أمانه ونو ما لزها بكو أمانه نو نبي أشين مكوس الله تلا سلام عليه يا بك أشيه هون برا خريجة لاقبها على شو من أي ثانو من أي ثانو تاماي مونا تاماي أمانة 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 تلك هبتنو شجرنا هون سنو النام بتوكل على الله لا ولا حول ولا قوة إلا بالله يلا هدي سيم ملسم وري سرقين يهونو بتشوم متى نكاتة الرجلات نكاسر الرجلات وري خال على يوم الزفاف زاو أقول على جيتوا على شل هدي تبالة زاو عون يرجع ميزيو شوا وتو سوق بابان سوق بانجدي من دين نوم ملو يلا نبر يسر السلام عليكم ما رت قدينه قدي أو بالسلام بالسلام بارو بالسجبا السلام عليكم السلام علينا ما تطلب وعلى عباد الله سؤال سو قال لي ما السلام عليكم ما تطلب السلام عليكم وعليكم السلام ورحمة الله تتكلم سلام تامل تدم تطلش مجمرنج ميزانات ولا سوسانات تساعد شيئاً عندي تساعد شرو من دون أنا قرو قرأ جبوا يالطبق أنا قرهنا ترد السلام فلما نظر إليها سيات اليومه ليلانات من يوم اللي لبسه حسين مش رامي تقول ساق ولا هل عرروا على جبار مني مرت سر قلب سلب سالك من يوم سمي الله ويوم شرال أي فيلو مالته مو؟ فيلو نه؟ آه. أي بس زمان ينورال. الله لا إن شاء الله نبرأ شو كوي أبو أوصل نبرأ مني. فيلو نبرأ. من جاته؟ أجيب. شين على فيلو نونه؟ بودي كنا. بتنى بت. بتوتة. بشرتني بتوتني. بكرة يوم كمواسط من كرامي تنبرأ. الله. آه. لا يتبلو ميتاعي بتلبس بتشيل بس هذا. سيات بقى هو ال الجنة حق وإن دالو تارك. نعم. الجنة حق من دون تشوف الجنة قبته يتسطى شهور اللي يتسطى مسلو راسه ساعته سويه سويه أنت بتولات بوت بديستا تقرأ قرأ قبوا تسمعي أو أسمعه تتكلم أتكلم النقر له يكلي الجاري ليش من نين أنتونش أبادي يقولوا تدل سوا لعلك شو اللي لابد تقوم على إيش؟ قوم يالله. إندي، أباد شو هشلون دي؟ أراه وشون كلا؟ وفصم. إنام تاني من دينه. كرك قط أمكو. قط أم كبار. بتم ساساي كل في عند عندك زي. يتكفت. إند زاه هونو بليون إندي ما رتاي كلام. لكنه أني خرس على شو؟
አልተሳሳቱም አባቴ አልተሳሳቱም እኔ መናገራት ይችላል የሚያሉህ ሰው አመቻል አቀም ጋ ቁርአን ተመቅራት በስተቀር ኸይር ተመናገር በስተቀር መና አመነ ቢላህ ወለ ሚል አኺር ፈሊቁል ኸይራ ሁለተኛው መስማታች ማያታችል የሚያሉህ ነ አጅናቢ ያይቻላል የመጀመሪያ አንተ ነው አንተ ነው አሁን ሐላል ስለሆንክ ነው ሰርግቀን አንተ ላንተ ስለተሰጠው አሰማም ያሉህ እኔ ሐሜት ውሸት ሙዚቃ ሐራም ሰምቻለሁ ከአዛን በስተቀር ከዲዋ ከበቀሰ ከቁርአን በስተቀር እሺ አትንቀሳቀስም ያለው አው ያለ ሙህሪም ከእናቴ ጋር ነው ሞጣው ከወንድሜ ጋር ነው ወጥቼ መገበው ከአባቴ ጋር ነው በጋርድ ነው መሪው አለች እንዲው ጧት ወጣ ስትንቀዋለ ወላ ምሽታ መመጣ አይደለች አላህ ሱብሃነሁ ወተዓላ እንዴት እንዲያገናኛቸው አሃ ነው አው ሌላ ቱፋ ጣምኩ ንገርምኩ ውድ ቱፋ ወጣ አላህ ተናግሮ ይለኔ በሱረቱ ኑር ላይ ምዕራፍ 26 ምዕራፍ 24 አንቀጽ 26 ላይ ጥሩ ሴቶችን ከጥሩ ወንዶች ጋር ሊያገናኝ ሲፈልጋለ መጥፎዎችንም ከመጥፎዎች ጋር ሲያገናኝ ምን ለበሰ አልኸቢሳቱ መጥፎ ሴቶች በባህሪያቸው ቆሸሹ ዝሙተኛዎች እንደማለት ለልኸቢሲን ለመሰላቸው ለመጥፎ ወንዶች ተገቢ ናቸው ወልኸቢሱነ መጥፎ ወንዶች ደግሞ እንደዙ ዝሙተኞች ለልኸቢሳት ለመጥፎ ሴቶች ተገቢ ናቸው ወጠይባቱ ጧሃራዎቹ ንጹዎቹ ደግሞ ለጠይቢን ለጧሃራ ወንዶች ተገቢ ናቸው ወጠይቡነ ጧሃራ ወንዶች ደግሞ እንደዙ ለጠይባት ለጥሩ ወንዶች ለጥሩ ሴቶች ተገቢ ናቸው ይነና معنى الخبيثات قد من النساء كسيتوش بعض كوندوچم እንደዙ በዚህ መልኩ አላህ ያገናኛልና ይሄን ጧሃራ ሰው አንዱ ተፋል ባላም ብሎ ተጨነቀ ሰው ከጧሃራው ጋር አገናኘው እና ሆነ ወቅፈተን እዚ ላይ ቆም ብለን فإن سنائ فإن المؤمن ليس معصوما اه ማንኛውም ሙእሚን ይሆን ጥብቅ አይደለም ሊሳሳት ይችላል እና ወንጀል ላይ ሊወርቅ ይችላል ግን ولكن نفسه لا تقر بعده مؤمن በዛው ሰምጦ አይቀርም ኃጢያትን አይለማመድም ከዛ ይወጣ ይወጣል ይርቃል በዛ ነገር ይጸጸታል ይጭ ያስጨንቀዋል ጉዳው ያሳስበዋል እና ለመቶበት ይጥራል አላህ ንቅር በለን ይላል ሁሉ ግዜ ይጭ ያስጨንቀዋል አዎ ከዛ ምክንያቱም ዛ ካን ዘንቡ بين الله وبينه وبين الله በሱና ባላ መካከል ከሆነ አታሽ ተሽርክ የበለጠ የከፋ ወንጀል የለም ወይንም ለይሉታ ወይንም ለይስሙ ላይ ሰራው ነገር ከሆነ ይሄ ይቅር በለ ይመምል ያልቃል አላህ በመቶበት ያልቃል ወይንም ዝም ማውቻ ሆነ ነገር ሰርቷል አትብላ ያለው ነገር በልቷል ወይ ነጃሳ በልቷል በክት በልቷል እንበልንተው መበላት የነበረት ያሰማም ስጋ ይሁን ያህያም ስጋ ይሁን በልቷል ይሄ ወንጀል ነው አይደል በመቶበት ያልቃል ወይንም ረመዳን አልጾመም ያልቃል በተውበት ሶለ ሶላት አልሰገደም በተውበት ያልቃል ወደ አላህ በመመለስ ግን የሰው ገንዘብ ይበላ ሰውን ያማሰው በዚህ አይቆምም ሰው የሆን አፍ ማስ ባልነበረበት ያ ሲያስጨንቀው ነው እንግዲህ ከዚህ ጋር ልጅ ጋር አለ ያገናኘው ከተቋ ካላት ጋር ከሱ የተሻለች በተቋ አላህ ያገናኘው እና ሹፍ ተዛም من الناس يسجنقوا يوم القيامه نو واتقوا يوما ترجعون فيه تسيرون اليه فيه الى الله هو يوم القيامه ثم توفى كل نفس يقيامه كان نفس يسروا غوان يمتاغنيبت نو بالاحسان احسانا هو الجنه ابدا يزلالم جنه ماغنيت وبسوء سؤال وانها الجنه جهنم ابدا سات نو يزلالم سات نو وين يزلالم جهنم نو انام بما كسبت كل نفس ما كسبت جزاء ما كسبت ما عملت من خير وشر فمن يعمل مثقال ذره خيرا يرى ومن يعمل مثقال ذره شر عند التفاحات بيقول الله يتوب
እንኳን ቱፋማ ተልቅ ነው ምስቃለ ዘራማት የብናኝ የብናኝ ክብደት ያላት እንትሆን ያስጨነቀው ይሄ ነበር ቃማቀን ነው አዎ للشاتر جلحاء من الشات القرناء فكر قبيلة شابو يتشل لجن قديه عيني للات ما سمعت ما تشل ما يتم ما تشل اندي تكب اندي كبل ياسقر ديو يهي نبرا يا فرهاتو يا چنكتو يا تقواو لزه ادي لأقاتمو انا كان نزه سوش ما انتو اللذي من تفتره يخرجو منهما اللؤلؤ والمرجان ሁለት ጥሩ ነገር ሲገናኝ እኮ ታሪክ የማይረሳው ዘመን የማይረሳው ነገር ይፈጠራል ታላላቆቹ ሁሉ እንደዚህ ነው ማን ተፈጠረ አዎ በ80 በአመተ ህጅራ 80 በመጀመሪያው ክፍለ ዘመን በህጅራ ቁጣጥር ማለት ነው 80 ላይ ወሊድ ኢማሙን ከቢር ሳቢቁል አኢመቲ ሰላሳ የሶስቱ አኢሞች የመጀመሪያው ሶስቱ አይሞች አይ ሶስቱ አይሞች ምግን ማሙ አቡ ሐኒፋ ማሙ ማሊክ ማሙ ሻፊዒ ማሙ አህመድ ናቸው እነዚህ አራት ዓለም አቀፎች እነዚህ ኮዋክብቶች ፀሐይ ጸረቃ ስካሉ ድረስ ዱንያ ስካለ ድረስ የማይረሱ ወልዲ አቡ ኢማሙ አቡ ሐኒፋ ወማ አድራከ ማን አቡ ሐኒፋ ማቡ ሐኒፋ ማን ነው ያቃቸው لا يعرف الجاهل ያቃቸው امام اهل زمانه بالفقه والعلم والمنطق بل وجيك يمجمريا لوجيك فرق قديلوت من عينت لوجيك يناغرو دي نبرو يفت منا يهونال لمجمريا غزي مجمريو كفله زمن لاي ان الذي وصفه امام الشافعي امام الشافعي ثلاثه امام ابو حنيفه سيناغرو منالو من لالو قايلن الناس في الفقه قالوا المتبحر ما تاچكونو باوقت يتلقى سو قال قالوا ايالون على ابو حنيفه يا ابو حنيفه طغنيا نو قالوا سبحان الله ماننيام بيتنيوم عالم بيتنيوم زمن بيفطر يا امام ابو حنيفه طغنيا نو قالوا لا فقه يا مجمر يا فرق ادياجو يمجمرو صاحب مذهب امام مالك تطيقوا هل رايت ابو حنيفه ايتهاچو تقالوي انديتا قال نعم رايت رجلا لو كلمك في هذه الساريه وغاغرا يتكلم يا يبي توغاغرا ايه وغاغرا بز وغاغرا بيكراكرخ ايه وغاغرا اكو انچتن ورق نو بلوبيل يسمو بلوبيل ايجعل ذهبا لقام به حجت يالو يراتحاللو بزو منت يلشوچن امبركوال بزو ان تابعون جليل ما نزورت عيناي يالو مثل ابو حنيفه عيني ايتا تاوق من ابو حنيفه يالو ما مالكو ناتشو دي ميلوت فمن هذا الامام الاعظم ومن هو ابو حنيفه الذي اكرم الله به الامه وجعل مذهبه شد انتشار بعالم دي امام ابو حنيفه مذهبه يتسفافا ودي باكستان بتهد هندي بتهد افغانستان بتهد باتقالاي انا فشنا تشو ان ولدي منهما ابو حنيفه نعمان ابن ثابت نو سماچو ابو حنيفه يتباو حنيفه بالجلاچوم لجاچو حماد نو شاهاچو محمد نو በሻቸው ስም በሚወዱት ሻቸው ባሳደጋቸውና አለቁ ነገር ባበቃቸው ሸህ ስም ነው ልጃቸው የጠሩት ሐማድ ይባላል ስም ዓሊም ነው እናም ቃለ ረጁሉ ያ መጀመሪያ ላ ኡሳሚሁከ ወላ አስመሁ ለከ አብደን ኢላ ቢሸርጥ እንዲህ አለ ተቋ ካለህማ አለ ፈተናቸው ፈተናውን አለፉ አላህ በእኔ ዲላ ተምጠየቅ አሉ ብዙ ጊዜና ግን የሰው ገንዘብ መጠየፍና ያቃተን ነው መስጊድ እኮ ሞልቷል መስጊዱ ጠቦ ሜዲያ ሁላ ሰው ነው ማሻአላ ብዙ ጃሚ ልብስ ሞልቷል ይሄን ብቻ አይደለም ፈልገው አላ እዛ ውስጥ ተቅዋ አላህ حرامን የሚጠየፍ ምላስ ነው ፈልገው اخلاق اخلاق ነው ተፈልገው
አሁን ሰው የጀመረውን ሃይላንድ የሚጠጣ ያለም ምስኪን ታልሆነ በስተቀር ግን ሰው ገንዘብ የሚጠየፍ ግን በናድር ነው جزاكم الله خيرا استاذ وكما يهتمي من الطعام والشراب سنت الناس انت الله چاو ما ينكال سكر ما ينكال لمن مخافه الداء بشتاي بسبنيال اما بشتاي امربنيال بمن اذا قال الطبيب على العين والراس عند الدكتور كتناغره سمعنا ايش واطعنا واطعنا وقن ولا نحتمي من المعاصي مخافة النار لمنه الله يتناقر النبي يتناقر فسات جهنم من مرفره بش تافرتنكم بزمنتو نقر الله الله تناقر النبي يتناقر وقن يمان فراشو بزوش نقروش جلو لمنه راسك انتعيك الله ينا يفلقهم نعم نعمان ابن سابت ابن رزان النبر انديت سند تغنيو ቀደም ሲል ሲያነሱልን የነበረው የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን አብራችሁን ቆዩ ተመልሰናል የተወደዳችሁ ተመልካቾቻችን ዳይሉ ጁማ ፕሮግራማችን ኸሚስ ምሽት ነው ኑዕማን ኢብኑ ሳቢት ኢብኑ ረዛን የአቡ ሐኒፋ ስም ማን እንደሆነ እንግዲህ በዙ ሀጋጣሚ እንድናውቅ ይረዳናል كيت متانتاچون يايين نبر كاياتاچو جمرو يا علي رضي الله عنه دعاء نو ثابت ندغني يادرغوت يساچو يثابت دغمو تقوى الله المفرات دغمو ابو حنيفان ماكل تلق ندو بولت جما ينسو اجيك كلهم فقيهوچ بعالم لا يالو فقيهوچ وين بعالم لا يالو اواقيوچ ابو حنيفه طقا يدرسوم يالو قدام سيلوسان سينغرو نبر በጣም ትልቅ የሆነ ነገር ነው ያነሳ የነበረው مرحبا استاذ እንቀጥል ዋው ስላቸው ሶሎ አለ ረሱላህ ሶሎ ስለ ፋሪስ ናቸው ኢራን ናቸው ሚል አለ አርጀሁና ሚዛን የሚያደፋው ግን ስላቸው አፍጋኒስታን አፍጋኒስታን አባታ አያታቸው ምናልባት ኢራን ኖር ይሆን ይችላል እንጂ አለዛ አስሉ አባታ አባታቸው የሳቸው ሀገር ግን አልባን ነው የሳቸው ሀገር ኢራቅ ነው የተወለዱት ራክፋ ነው አምባር ቅራ ውስጥ ነው እና ያለፉትም እዛው ነው ሰመርቀንድ የሚባለው አካባቢ ነው ሰመርቀንድ ነው እና ሳቢት ለምን ተቆዋ አይበቃውትም ወይ አንድ ቱፋ አፉ በይብሉ መንጣቱ አይበቃም ወይ ለምን ነው ያያይች ያላ አይነላትም እየሰማች መስማታችንን ብለው ሌላ ፈተና ያቀርቡበት ተብሎ ተጠይቁ ይባላል አዎ የተቋውን ጥልቀት ለማያት ነው ብዙ ጊዜና አይንም ሆነ ጆሮም ሆነ አይንም ሆነ ግዲ እርሜልክ ዋስትና የለም ሁላችን ለገጧት አይኗ ቢጠፋ ተተሄዳለሁ አይኗ ጥሩ ይሄዳል ወን ለገጧ እግሯን አላህ ቢሰብረው ለገጧት መናገር አንዴት ወታ ቢዘጋ መስማት አንዴት ወታ ቢዘጋ ያን ቀን ፈተናውን ይወጣሉ የቱ ጋ ነው የምትቆሙ ነገረው ከገባ ግን ይሄም አጋጣሚ በህይወቷ ያጋጥማትም እንደማይከዳት አቅሙን ለማረጋጋት ነው شوف ተቋው ነው አሁን ከጎ ሙቀት እንደሚለካት ብሎ እዝን ነው የሚያቆሰው አይደል ልክ ተቋው ነው ለኩስ ተቋው በቃ ለልጅ ነው ባለ መረጥኩላት አላህ የሰጣትን አይኗን ቢወስድባት አንዲ አካሏን ቢወስድባት አይተዋትም ጥሏትን ልፋይልም ምን አይነም ይፈልግ ሰው አይኗ ሲጠፋ ሌላ አይና ያላት ፈልጋል ያየን እኮ ነው እየሰማንም ነው አንዲ አካል ሲጎልባት እሷን አልፎ እንደዚህ እንደማይከዳት አዎ ትክክለኛ መሆኑ ለመፈተን ነው አሉ ይባላል በጣም ስለዚህ ማሙ አቡ ሐኒፋ ረህመቱላሂ ተዓላ አለ ሀብታም ነበሩ ተሎችን ሞለየት የሚያርጋጁ ሀብታም ነበሩ ዘካሽ ሰጡ እንኳን ራሱ ይሄ የኔ አይደለም አላህ ያስቀመጠላችሁ አላህ አደራ ነው ብሎ ነበር የሚሰጡት የራሳችሁ ገንዘብ ነው የኔ እንዳይመስላችሁ እኔ ጀዛ ከላኸር የሚያስፈልገኝ አይደለም ያን የምታረጉት ከራሴ ስሰጣችሁ ነው ይሄ አላህ ስጥ ብሎኝ በእኔ በኩል ያስተላለፈው ነው ይሄው ነበር ዘካም ሰጡት እና ብዙ ዑለማዎችንም እንደዚህ ደረሶችንም
يقلبوا نبرا ما انهم مرضي يسايلو ما يستمروت انا ابو حنيفه بتام يتكبروا يتوجدوا ان امام الشافعي انقدي امام الشافعي مالت كالشمس للدنيا وكل عافيتي للناس لسو لجي دي عافيه ناتشو دي طينا ناتشو للدنيا دي صحي ناتشو تبعتو شيخي يلواچو نبره ابو حنيفه تجنايمو مكو بتاريخ انجي سبحان الله شيخي نو ملواچو يا كبرواچوان او كما قال شيخي يرمى عند اساتشو بتولدوبت عامت نو يتولدوت بموتوبت عامت نو يتولدوت روايه بقنم نو ميلال ولدي امام الشافعي يوم مات امام ابو حنيفه ميلم مال عدلم ولدي امام الشافعي في سنه مات امام ابو حنيفه امام ابو حنيفه بموتوبت عامت نو ويم دمو بالا تقنو نو وينم بزاو قنت نو 150 عام هجرا كان يكبراچو نبر لمثال امام الشافعي رحمه الله تعالى صبي قنوت يالقراسو سجد سو يرد نو تعال كبديوتن تملكتن امام ابو حنيفه دمو ارا من قنوت نو قنوت بيلا قنوت لاوتر انجي اسفلغم يميلو ناتشو زياره كغبص عراق ديو قبراچون زيرو عند اغطامي ذا كباب ينبر يادروت نا يسوبين قنوت تاوت احترام الله سبحان الله لمن سجد السهوم بيلم باند بك يلم هلم توت لمن باند علي مناچوا نعم علم كسر هو باند بكل يا كللو يبا مو ابو حنيفه نو يا حنيفه اوكي يا كللو ليلا مفتي ليلا فتنه ما انطت نو سبحان الله يعني نونوتو ينانتن طالوت معنات اكابابيون درسوچاچون تكتاوچاچون مبكل نو مبرز نو بطبط ما انطت نو احترام الله لما لا ساتشو لالاچو اكبروت امام شافعي مكو امام حنيفه مكو يحرس مرجع لاچو نعم امام شافعي مالاچو نعم مرجعو تيتو يتشالال سو ندي الله هو معناته مرجع يلل يلم كن قنوت انتو امام شافعي ايجرمهم عندو سو ديمو انديت لا موت سو بلاو قنوت يتوالو وشت نو ميلال ديمو نطغور سنتاقي وشت امنو سو راسو لمن اناتاچن عائشه رضي الله تعالى عنها عمر تتكبروا بحالا عمر يفروا على البر صغراچو ملقق عمر يقطعلو ونساج نبي هو نو يتعذبالو ግን አባቴ ነበሩ አውበክር ባለቤቴ ነብዩን ስዘይር የሂጃብ የምንን ታልጠብቅም ነበር ስለዚህ ዑመር ተተቀበሩ በኋላ ግን ተጥፍሬስ ተጠጉር ያሉ አይሻ ያ ታዲያ ይሄን ያየሰው እንዴት ኢማሙ ሻፊ ቁኑት አልተውም ብሎ ምማጎታለ አይደለም ያላችሁ አክብሩት ኢማሙ ሻፊ بسم الله مالت ايت من ايات الله لالو فاتحه سكر بجهر مالت ابو حنيفه ري مور يمن بسم الله انه بشير نو انجيل لالو ابو حنيفه تكتل سجده تا كون بسم الله الرحمن الرحيم بلو نغير يلم ولا مغرب ولا عشاء ولا صبح يلم امام شافعي يالا كن امام شافعي مذهب ابو حنيفه وچ تكتل سجده لالو ابو حنيفه وچ يكبابرو نبره امام شافعي سيت ينكاسو ودي فتال لالو مستون بتوال ابو حنيفه دمو يلم شجر يلم يلم امام الشافعي رحمه الله عليه من مس ذكره فليتوضا بلتون يراسون بلتم تنكا يسون بلت كنكا ودو ودو ما ادس አለበት ودو يفرسال لالو يراساچو مرجع حديث አላቸው امام ابو حنيفه امره ابتدعت من كيروال عند جورو نو جوروهم بتنكا ودو فافنت يسونت اكام بتنكا انداوم ودو ارغا فيتن تاطبه جهن تاطبه غرن تاطبه استنجا بره تشلال له لالو ግድ ይሄኛው ባም ሰፊ ነው ኡስታዝ እሱን እንተውና ወደዚህኛው አለ እንደዚህ ሆኖ ይሄን ያክል ልዩነታችሁ ሰፍቶ አሳቸው እኮ አልፈሩ ሌላው ዝግብ እንደተባበሩ እኮ ነው ምልህ ሲከባበሩ ከዚህ ባሳለ እኮ ሁሉም እኮ መረጃላችሁ ለዚህ መረጃለሁ ለዚህ መረጃለሁ የትኛው ነው ሰው የትኛው ዶይፉ ያ ሌላ ባለማ ይፈልጋል አዎ ግን ይከባበራሉ በጣም ከዚህ ሁሉ የአመለካከት ልዩነት ጋር ማለት ነው አሁን ሰላት ስንሰግድ የጃቀማመት ያ አቡ ሐኒፋ ሌላ ነው አቡ ሐኒፋ አላህ አክበር ማለት ጅን ይባረ የምን አላህ ዝብሉ አላህ አክበር ማለት ይችላል ይላሉ ያለቀሰም ኢማሙ ጅን ደረተ ላይ አርግ ይላሉ ኢማሙ ሻፊዒ ከምብርት በታች ይላሉ ኢማሙ ማለት ደግሞ የምን ብርት ነው የምን ጅን ማለት ይችላል ይላሉ አራቱ መዛሀቦች በአለም እውቅ ያደረጋቸው ውድ ያደረጋቸው ለኡማው ፈተና ያልሆኑ አመለካከታቸው ተቀባይነታቸው እንዴዚህ የሰመረው መከባበራቸው ነው
ተቋቸው ነው ኢኽላሳቸው ነው ከነሱ በላይ እነሱን ገብረ ባብሬ አምስተኛ መዛሃብ ሆናለው ቢል ማንንም አያረገው ትዝብትነ ተርፋለ ጥገኛ ነው የሚሆነው ብለ ጥገኛ ነው የሚሆነው ግን አራቶች ይከባበራሉ ይዋደዳሉ ሾፍ አንዳቸው አንዳቸው ደረሳ ነበሩ እንደውም ሶስቱ አይደል ማሊክ የአቡ ሐኒፋን አግኝቷል አስራ አመት ይበላል ኢማሙ ሻፊ የኢማሙ ማሊክ ደረሳ ነበሩ ኢማሙ ኢብኑ አህመድ ሐንበል ከሻፊዒ ጋር ተገናኝተዋል ተገናኝተዋል ኢማሙ ሻፊዒ ተገናኝተዋል ማሊክ ናግተዋል ማለት ነው እና አስራ አስር አመት ነው ወሊድ ኢማሙ አቡ ሐኒፋ በአመተ ሂጅራ 80 ነው ነው ማው ማለት ደግሞ በ91 ነው 10 አመት ነው ተገናኝተዋል አንድ ዘመን ሰዎች ናቸው አንድ ዘመን ናቸው ኢማሙ ሻፊዒ ደግሞ በ150 ነው ተወለዱ እሳቸው ትንሽ አርፍደው ነው የመጡ ተሳቸው ደግሞ ረፈዳውት ኢማሙ አህመድ ናቸው 160 ላይ ናቸው እነሱ አስር አመት ነው ይባሉ ሚገርም ነው ኢማሙ ቡኻሪና ኢማሙ ሙስሊም 10 አመት ነው ይባሉ ሚገርም ኢማሙ ሻፊዒ ኢማሙ ቡኻሪ ሶሂህ ቡኻሪ በ190 ነው ተወለዱ ኢማሙ ሙስሊም እንትና ማነው አብዱላህ ኢብኑ ሙባረክ በተወለደ በ10 አመት ማለት ነው 190 ላይ ተወለዱ ኢማሙ ሙስሊም ደግሞ ወደ 200 ላይ ተወለዱ 10 አመት ነው ይባሉ ሚደንቅ ነው በተለያየ ሀገር አንደኛው ቡኻሪ አንደኛው ሸኺ ሆናሉ አንደኛው ደረሳ ይሆናሉ ይሆናሉ ሚደንቅ እና ኢማሙ ሻፊዒና ኢማሙ ቡኻሪ ሲገናኙ ማነው ኢማሙ ቡኻሪ ቡኻሪና ሙስሊም ሲገናኙ 10 አመት ነው ይባሉ ቡኻሪ ይበልጣሉ ሙስሊም ነው وقبل رجلك دعني يا طبيب الحديث اقره اللي سامه وقامه اللي سامه يالو مسلم يطيقوا نبر اهون كو قلبه سيسبا يا اشارك يلالكو يا شو قلبه مسام شركه هو اقر مسام شركه هو بزول اللي يخلال كن اباك باك اقر اللي سامه يلو نبر مسلم ما تعلاچو اكبروت ما اه انا اقر مسام قلبه مسام نمو እንዳጋጣሚ ሆኖ ወንጀል አይደለም አሳይ አይደለም አዳስም ይባል ጧይፍ ሲመለሱ ነብያችን ሰለላሁ ዐለይሂ ወሰለም አለ እና ተገረመባቸውና የታገርነ ተይተን የመጣው እምነት ምንድነው ሲሉት እምነቱ ክርስቲያን ነው አገሬ ኒነዋ ይባላል ነነዊ አማርኛው ነው ኒነዋ ይባላል ኦ ደግሰው አገር የደግሰው አገር ሰው ነህሳ አሉት ማነው የዩኑስ ኢብኑ መታገር ሲል የነገጠ እንዴት አወቀላቸው አው ወንድሜ ነው እኮ በነብይነት ወንድ ይማማሽነን ምንም በዘርግ እንዲያባግ በዝ ወጎሳ በምን ባንገናኝ እሱም ነብይ ነው እኔም ነብይ ነኝ ነቢያት ደግሞ ወንድ ማማሽ ይችላል ስላቸው ግራ ጫማቸውን ሳመ ነብዩን ጫምሳው ኩልበታቸው ላይ ወደቀ ዝም ማለት ነብዩ የስግደት አይደለም አክብሮት እንጂ شيخ درسو درسا شيخون لج اباتون اغرون بيسم قامون بيسم ونبس مالتو صلاه عليهم يا اكبروتو يا مالك تقري اكبروتو هون بلا حسبه عباده حسبه كون عباده نو ينيتكو لاملكو كون عملتو بنكوت كون نا على كل حال ما نيوم يكبابرو نبر يوادلو نبر بعالم تقبايهت ياغيوت لزو نو نا غير بركه ያመለካከት ልዩ በኒካህ ብትገባ እንደዛው ናቸው በጣም ሰፊ ነው ሁሉ ነገር በሶላት ብትገባ እንደዛው ናቸው ሐጅ ላይ በወቅት ብትገባ በወቅት በሶላት ወቅት አሁን የአስር ሶላት አስር ሶላት ገባ አዛን በስሉ ኢማሙ ሻፊዒ አዙህር ገባ ነው ሙሳ ቡኻሪካ በጣም ይደክሩ አዩ እዘኛው ለአስር አዛን እየተባለ እዘኛው ደሞ ለዙህር አዛን ይባላል በዛው ተመሳሳይ ሰዓት አንድ አከባቢ ላይ ዞሮ ዞሮ ይሄ ረህመት ነው አይደል ረህመት ነው ለአማኞች ረህመት ነው ረህመት ነው እና ሁሉም መነሻላችሁ ማለት ነው አዎ መነሻቸውን ለማያክሰው እንግዲህ ልዩነት ይመስላል አንዱ ጥሎ አንዱ ሊያንጠለጥል ይችላል አዎ የመሰለው ሊናገር ይችላል እሱ ያመለካከት ጥበት ነው አዎ ዕውቀት ማነስ ዕውቀት ማነስ ነው ዕውቀት ተሰፋኩ አሁን ውቅያኖስ ከሆነ ሰውየው አይደፈርስም አዎ እነት ነው ሱብሃንአላህ አዎ እነሱ ይቀርሱ ናቸው በእናቸው ጥሩ አገላለጽ ነው ጀዛኩላህ በጣም ድንቅ ነው እንግዲህ አንድ ዘመን ላይ የነበሩ እንደዚሁም ደግሞ ዘመናቸው ቢላይም በሐሳብ ይከባበሩ የነበሩ ታላላቅ የመዝሐብ ባለቤቶችን ታሪክ እንግዲህ እሱን ለማየት ሞክረናል ማሳረጋችን ላይ የታዩሽ ስልሚ ወይም በጣም በጤናማ የሆነ በትብብር የመኖር ባብሮነት የመኖርን ስሜት ከነዚህ አይማዎች መቅዳት መዋስ እንችላለን
የቱንም ያህል መንከራከረበት ጉዳይ ቢመጣ እነሱ ያላለፉበት አይደለም። ውቅያኖስ ናቸው ተብሏል። ያ ውቅያኖስን በጠጠር ማደፍረስ የሚቻል አይደለም። ወደ ራስ መመለስ መልካም ነው። እግረ መንገድ ያነሳናቸው ዳስተምሮ የሚሉ ሐሳቦች ናቸው። በዋናነት ፎከስ ያደረግነው ዛሬ ቱፋህ ረሃብ ለማስታገስ የቀነጠሰው ወጣት መጨረሻ ላይ ምን አይነት ቱፋህ እንዳገኘ ነው። ይሄ እንግዲህ ፈضل ነው፣ ያአላህ ትልቅ ችሮታና መታደል ነው። የነሱ ፍሬ ደግሞ ማን እንደሆኑም ያየንበት ነው። ተቋን በደንብ አይተናል ዛሬ። አይ ቲንክ ጥሩ ወጣ ትምህርት እንዳገኘን አስባለሁ። በጣም በሚሊዮን የሚቆጠር ሰው እንግዲህ ዛሬ ምንን አውቋል። አቡ ሐኒፋ ማን ናቸው? እስከ ቅድማያታቸው የኋላ ታሪካቸው ያለውን ነገር ከዚህ በኋላ ምንም ብዥታ አይፈጠርበትም ማለት ኢንሻአላህ። ስለሳቸው በደንብ አውቋል። ሌላው ይሄ ልዩነት በእነሱ ዘመንም የነበረ ነው፣ ግን ደግሞ በእውቀት ላይ ተመሰረተ ነው። ሁሉም ነገር ቢሆን በመከባበር ላይ ቢያንስ መከባበር ምን እንደሆነ ከነዚህ ሰዎች በመረዳት ተነስተን ማንንም ልንዘረጥጥ ማንንም ልናሳንስ እንደማይገባ ከዚህ ምሽት ፕሮግራም በእንፍስያ አልነበረም ነው አይደለ? ኢጎ ምንለው ስሜት ያው ዛሬ ብዙ ነገራችንን የሚያቃውስ በእውቀት ከፍ ስትል ማሚ ነፍስያ አትመጣም። ጥራዝ ነጠቅነት ነው ነፍስያ የምታመጣው። የተወሰነ ነገር ማወቅ ነው በቃ ወደ እንትነት የሚያስኬደው። ጀዛኩላህ ኸይር ኡስታዝ፣ በጣም ጥሩ ነገር ላይ ነገሩን በዱዓ አንጣ። የኹጥባው ነገር ተረስቷል። ኹጥባ ባለፈው ሳምንት ምን አዳመጣችሁ የተሰገዳችሁ የሚለውን ነገር ከሚቀጥለው ሳምንት ጀምሮ እንቀጥልበታለን ኢንሻአላህ። መራሳት ይለበት በየመስጂዱ እንደጠይቀናቸው ሁላችሁም ራሳችሁን ፈትሹና ታንተ ጀምሮ እንዴ ነበር ተፈጠረው? ተዘጋጅቼ በየየምዘገብ የሰማሃውንስ ኹጥባ ይሰራበት ነው ወይ? አይራ በጣም ያስታውስከው ነው ወይ? ሰው አሁን መስጂዱ ዶች አማው ብቻ ነው የማይረሳው። ቱጋስ ከመስኩት ወይ ማለት አይረሳም፣ አበደን አይረሳም። የተነገረውን ሐዲስ ግን ረስቶ ነው የሚያለው። ኹጥባውን ግን ረስቶ ነው የሚለው። ከባርክ ሰራ ነው ይሄ። አ ጫማውን አይረሳም። ረስተህ ታውቃለህ? አረ በጫማ አንዴ መቼም ቅሷል ይበዛ ነው እንጂ አንዋር መስሪ ዛሬ 40 አመት ሸማ መር ሻፊ ባሉ ረህመቱላህ አለይሂ ሙተዋል አቃቸዋለሁ። ከወሎ መጥተው ረጅም ናቸው። ሸማ መር ሻፊ ይባላሉ። የሚያውቋቸው ሁሉ ግዴ ያውቋቸዋል። ጫማቸው ጠፋና ያባቱን ያያቶችን ታሪክ ለዲግም ነው ጫማዬን አውሩ። አሁን ሰው ተደናገጠ። እንግዲህ ከራማ ነው ወሰዱ። እሳት ላይ ዘንቡ ነው መሬት ይገለብጡ ነው ብለው ቶሎ ወደ ከተማ መርካቱን ታውቃለህ ወደ አንበሳ ጫማ ሄደው በአይነት አመጡላቸው። ምረጡ ሞክሩ አሏቸው። አሁን የሚፈልጉትን ጫማቸውን ተመከሩ። በኋላ እንዴው ምን ልታርጉ ነበር? ያያተሁ ታሪክ ምን ነበር? በግሬ ማር ነው አሉ። አሁን የምታስበው እኮ የተለየ ነገር ያመጣ ነው ተብሎ ነው ተረገመ ነው ይሁን ነው። እና መስሪያችሁ ጫማችሁን እንደማትረሱ ሁሉ ባካችሁ አትርሱ፣ የተነገራችሁ ነገር አትርሱ። የተከለከሉ ዶክተር የከለከላችሁ ሁሉ እንደምትከለከሉ ሁሉ አላህና ረሱል የከለከሉትን ነገር ሁሉ እንከልከል። መኻፈተ ናር እሳትን ጀሃነምን ፈርተን በሽታን ፈርተን እንደምንተወው ሁሉ አላህን ፈርተን ሐራምን ነገር እንተው። አላህ ይገዘን። የተቋ ልብስ አላህ ያልብሳችሁ፣ በእያለንበት የተቋ ልብስ አላህ ያልብሳችሁ። አላሁመ ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና ዐዘበናር። አላሁመ ነስአሉከ አልሁዳ ወተቃ ወልአፋፈ ወልግና። አላሁመ ነስአሉከ አልሁዳ ወተቃ ወልአፋፈ ወልግና። አላሁመ አክፊና ቢሐላሊከ አን ሐራሚክ ወአግኒና ቢፈድሊከ አመን ሲዋክ ያ ረብ አልዓለሚን አርሐሙ ራሂሚን። በያላችሁበት ያልተጋባችሁ አላህ ያጋባችሁ፣ ያልወለዳችሁ ልጅ አላህ ይስጣችሁ፣ የተጣላችሁ አላህ ያስታርቃችሁ፣ አላህ ይወደዳችሁ አላህ ያዋዳችሁ አላህ ይጠብቃችሁ፣ ተፊትና ነገር አላህ ይጠብቃችሁ፣ ልጆቻችሁን ትዳራችሁንም አላህ ይጠብቃላችሁ። ያ ረብ አልዓለሚን የተመኛችሁትን ያስባችሁትን አላህ ያሳካላችሁ፣ ተክፉ ነገር አላህ ይጠብቃችሁ። ሁላችንም ነጃ አላህ ያውጣን፣ በሳምንት በአማን አላህ ያገናኘን። በእኔም በእናንተም በኩል የሞቱብንን ሙስሊም ሙስሊማቶች አላህ ይማራቸው፣ ቀብራቸውን ሮዶ አላህ ያርግላቸው፣ አላህ ይማራቸው። በእኛ ዱዓ የሚደሰቱ አላህ ያርጋቸው። እኛም ስንህር ደግሞ ኢዛ ሲርና ኢላ ማሳሩ ኢለይ ዱዓ አድራጊ አላህ ያሳጣን። ሀገራችን ሰላም አላህ ያርግልን። በእስልምና ኑሮ በሁስነ ኺታም አላህ ይውሰድን። ረበና ተቀበል ሚና ኢነከ አንተ ሰሚዑ ልዓሊም ወቱብ ዓለና ኢነከ አንተ ተዋቡ ረሂም። አላሁመ ኢና ነስአሉከ ፊዕለ ልኸይራት ወተርከ ልሙንከራት ወሑብ ልመሳኪን ወኢዛ አረድተ ፊትነተ ፊ ቆውሚን ፈተወፈና ገይረ መፍቱኒን ብረሕመትከ አርሐመ ራሒሚን ወልሐምዱሊላሂ ረቢል ዓለሚን። አላሁም ባሪክ አላ ሰይድና መሐመድ ወዓላ አሊሂ ወሰለም። ረበና ይባሪክ ፊኩም ሸይኽና። ክብራትና ክብራን ተመልካቾቻችን ፋታ ረፍት ውስጥ ደን ከኡስታዝ በድር ሁሴን ጋር ተመልሰን እንመጣለን። አብራችሁን ቆዩ።